إثيوبيا كقرب متاتودي بأس دمامي يلو تقودان على تجنيالج لما سيام بكتما يتجنبوا ميجنو مسرات لماتوج تلاقو يا إثيوبيا داسي قدبن جمرو تلاق هجراوي بروجكتوج كميتايو تجباج لو توج مكاكل تتكاشنا تشو أفريكا مدينانا يا ديبلوماتوش مكة مجا يهونتشو عدي سابابان بن الملكات كتاموان اندسمو عدي سنة ويبلا مادرق كتماستدادرو كاجرس كارجم جزي اكدنادفو بسرالي يجنيال أدي سببا بزات الله شو يو جاغرات امباسي وشميجن يباتنا يا أفريكا مدينة اندمو هونوا كقربا متاتو دي كتمواني ميمدنو لكتموا وبتنا هابتي هونو هنساوش يتايونو أدي سببا نزوهنا لنرو متشو لمادرقم يميسرو هاقراوي بروجكتوش بركاتنا شو تادا كتموان وبنا لنرو تسمامي لمادرق بكتموا نواريو شمي النسو يلمات اياكي وشنم لمملس انديهم بكتموا ودفيتي سرالو تبلو يتاكدو ساوتا كور بروجكتو تشميهونو ليلوش مسارتا لماتو تشن لما مولات غنزب اسفل لغال يغنزب يمي كنيوم كغبر كفايوشنو يدي سببان نواريوش تياكي لما ملس ميهون بكتما يمي سرو مسارتا لماتوش كغبر كفايو بمي كن غنزب اندهوني تاوكال يدي سببا كتما يمي تتداد درو كراسوا بمي منج غبين دمهونو بكتما يمي كنيو غبر كفايوش غبراتشون بساتونا باق بابو مكفل كچالو يكتماوان يلمات تياكي مملس يجالال جابي لما صدقنا بجبر السبع سبولاي جنزابي لما افتر يدي سابا كتما صدادر جابيو تبيرو يهولت تشاسرا مست بجتامت يا جابي اكد ما تقاليانا يهولت تشاسرا سدست بجتامت يا جبر ماسا وكا ينكناكي ماس جمري امرها جبر اكيهدوال باللفو يهولت تشاسرا مست بجتامت كتما صدادرو عندماتو سبات بيليون بر جبر مساب سبجلوال يهم كزيك قدم كتموا تسبسب كنبرو يا جبر مت انغارسي نصاصر كفتنيا مهونون مرجاوچ ياسايالو ب 2010 يا اديس ابابا غبي 30 بليون نبر اني ما استبابرو امرار እናኔ ወደ አዲስ አበባ ከተማ ስንመጣ ምክር ቤታችን 140 ቢሊዮን ያጸደቀው ይሄ በጣም ትልቅ ለውጥ ነው በ2015ም 100 ቢሊዮን አቀደን 107 ቢሊዮን ማሳካት ይችላል ለምክር ቤቱ ስናቀርብ 104 ቢሊዮን ነበር ሪፖርቱ አልተጠናቀቀም ሪፖርቱ ተጠናቆ መጨረሻውን ስናገኝ 107 ቢሊዮን መድረሱን ማየት ይችላል ይሄ በመሆኑ ምክንያት ትልልቅ ለትውልድ አሻራ የሚሆኑ ለዛሬ ለኛ ትውልድ መጠቀሚያነት እና መገልገያነት ብቻ ሳይሆን የዛሬውን የህዝብ ጥያቄ መመለስ ብቻ ሳይሆን ለትውልድ መሸጋገር የሚችሉ ትልልቅ ፕሮጀክቶችን እየሰራን ነው ከሁሉ በላይ ተስፋ እንዲሰጣችሁ እምነት እንድትጥሉ በመከፋላችሁ ደስ እንዲላችሁ የምናነሳው አብዛኛው ገበያችን ወይም ደግሞ በጀታችን እየሄደ ያለው ወደ ዘላቂ ልማት ነው ሰፊ ስራ አድል የሚፈጥር ደህነትን መቀነስ የሚችል ዘላቂ ልማት ሊያመጣ የሚችል አቅማችንን አሟጠን መስራት ከዚህ በላይም ያስፈልገናል የሚለውን ደግሞ መሰነቅ ያስፈልገናል እንደዛ ካልሆነ በስተቀር መሰረታዊ ለውጥ ስለማናመጣ መሰረታዊ ለውጥ ለማምጣት ዛሬ ቆንጠጥ ማለት ጨከን ማለት መተባበር በጣም ያስፈልጋልና እሱ ለውጥ ሊያመጣ እንደሚችል ደግሞ ያያየን ነው የሰራንበትን አውድ ደግሞ ካየነው የበለጠ ለውጡን ማየት እንችላለን በተለያየ እድሉ በተገኘ አጋጣሚ የከተማችን ህዝብ ከተማ ውስጥ የሚደረጉ ጥረቶችን ሄዶ ማየት መቻል አለበት ከሚል ነው በጉብኝት ወቅት
عند بحث قبله ينقرون بتأمس قرامي نقرنا برنا تلك هوسبيتال كل في أكوابي من ديدا أكوابي ياسقو بنينا برا إذن يانن هوسبيتال من قسم قوانين دم ياسقنا بباو بالبالي من قر لقل سبن دتست أرقين برا من رداو بلو يعج أوتين عند غروبيتين بر بلو سينقرون برنا تقابلو متواقو تقابلو متقاقز يقود لون ما سايت ياسفل لغال نعم ترتاحشن نكتلالن ما برسبون لبون جورون كفت تارغو ما يتاسفل لغال عندان دب محبر ميديا ميننزو نگروچ مريت لايل اللون دهونو نگدي لزي ما سايانو مالتنو عطاق علاي رقمو با پولتيكو ميالو مرقاقات يسكنا بهيدا قدر የናንተም ገቢ ይጨምራል ምን ፈልገው ብዙ ሀብታሞች እንዲበዙልን ነው ሀብታሞች በበዙ ቁጥር ገበያቸው በጨመረ ቁጥር የመንግስትም የህዝብም ገቢ ይጨምራል የልማት ስራ ይጨምራል ማለት ነው በሌላ በኩል ደግሞ እነኚህ የሚሰሩት የልማት ስራዎች ለናንተ ቢዝነስ ትልቅ የገቢ ምንጭ ናቸው ቢዝነሳችሁ እንዲያድግ የተሻለ የስበት ማዕከል የመሆን እድል ይሰጣል መብራት ውሃ መንገድ የመሳሰሉት የጤና አገልግሎቶች በመንግስት ቤት የሚሰጠው አገልግሎት ይያደገ ይሄዳል በዛው ልክ የናንተ የንግድ ትራ ውጤት ይያደጋ ብሮ ይሄዳል ከግብር ከፋዩ ጋር ተቀራርቦ በመስራት የበለጠ ውጤት ማምጣት ይቻላል በ2015 የተገኘው ውጤት በቀጣይም የግብር ከፋዩን ግንዛቤ በማሳደግ ከቅድ በላይ ማሳካት እንደሚቻል ያሳየ ነው ፖቴንሻሉ እንዳለን እንደ ከተማ አስተዳደር ግብር ከፋዩ ህብረተሰብ ጋር ተቀራርበን بنሰራ ግንዛቤ بنፈጥርለት ያገልግሎት አስተጣጣችንን ፈትሸን ያሉ ችግሮችን ማረም ብንችል ከቅድ በላይ ማሳካት ይቻላል የሚል እምነት ተይዞ ነው ያ እምነት በተጨባጭ ተግባር ላይ የዋለበት ሁኔታ ነው ያለው በተለይ ከግብር ከፋዩ ህብረተሰብ ጋር ተቀራርቦ የሚሰራው የሚከፍለው ግብር በተጨባጭ የከተማችንን ነዋሪዎች ኢኮኖሚያዊ ማህበራዊ ችግሮችን ሊፈቱ የሚችሉ ልማቶች ላይ እንደሚውል ካመነ የሚተበቀበትን መወጣት እንደሚችል የሚያሳየ ነው ወደ ሰለጠነው መንገድ መሄድ አለብን ግብር በቴክኖሎጂ በፈቃደኝነት ላይ በሂሳብ በአሰራር ተመስርቶ እንጂ በግምትና የግብር ግዜ ሲደርስ በደም ግፊት አይከፈልም ግብር ስለዚህ በእውቀት ነው የሚከፈለው ማለት ነው from day 1 ከዛሬ ጀምሮ ሰሰራ ይሄ ለመንግስት ነው ይሄ ለኔ ነው የሚል የጠራው እውቀት ግብር ከፋያችን ሊኖረው ይገባል ደርሶ በድንገቴ ቢዝነሱ ማይሳካም ህይወትም ይጠፋል ቤተሰብም ይበተናል መንግስትም አይጠቀምም ሀገርም አይጠቀምም በዛ ልክ እኛም ማስተማር ማህበረሰቡም የመማር ዝግጁነቱ መኖር አለበት ይሄ በልኩ ነው ያልኩት ለዛ ነው አስተምረነው አስተምረነውም ራስ ወዳድና ሆም ብሎ የሚያጠፋ ደግሞ የለም ማለት አይደለም እሱን ማስተካከል ያስፈልጋል የሚል ነው ከዚህ ቀደም በነበረው አሰራር የአዲስ አበባ ከተማ ግብር ከፋዮች የሚከፍሉት ግብር መላይ እንደሚውል በቅጡ ባለማወቃቸው ምክንያት ግብራቸውን በተነሳሽነት እንዳይከፍሉ አድርጓቸው ቆይቷል። አሁን ላይ ግን ግብር ከፋዩ የከተማዋ ነዋሪ የሚከፍለው ግብር ምን ተግባር ላይ እንደዋለ መመልከት ይችላል። አሁንም የከተማዋ ነዋሪዎችን የልማት ጥያቄ መመለስ የሚያስችሉ ፕሮጀክቶች በመገንባት ላይ ናቸው። ግብር ከፋዮች የተወሰናችሁት እንደ ጎበኛችሁ ሰምቻለሁ እዚ በራችን ላይ የተሰራ ያለው የአድዋ ሙዚየም ከታሪካዊነቱ ብቻ ሳይሆን አዲስ አበባ ላይ ይሄን የሚያክል ግዙፍ ፕሮጀክት ተገንብቶ አያውቅም አሁንም ትልቁ ግዙፉ ፕሮጀክት እሱ ነው ይሄንን ያስቻለን የናንተ ግብራችሁን መክፈል የግብር ሰብሳቢ መስራቤቶች ግብራን ለመሰብሰብ ያሳዩአችሁ ትጋት
ግብር ከፋዮችን ማክበራችሁ ተጋብላችሁ ማስተባበራችሁ ይሄንን ደግሞ ወደ ውጤት እንዲቀየር አርቆታል አቃቂ ላይ የገነባን ያለነው መንገድ በአዲስ አበባ አቅም አይደለም በፌደራል ማቅም በአገር ውስጥ ገቢ የታቀደል ነበር ከውጪ ብድር ይገኛል ተብሎ ነው በጣም ትልቅ ፕሮጀክት ስለሆነ ማለት ነው ነገር ግን እየገነባን ያለነውና አሁን ወደ ማጠናቀቅ የመጣ ነው በእናንተ ግብር ነው በየክፍለ ከተማው በጣም ትላልቅ ሜጋ ፕሮጀክቶች እናንተ በከፈላችሁት ግብር እየተሰሩ ያለበት ሁኔታ ነው ያለው በቀጣይ በጀት አመትም ይሄ ተግባር ተጠናክሮ የሚቀጥልበት ሁኔታ ነው ያለው ይሄ ንቅናቄ ስንጀምር በዋነኛነት ትኩረት የተሰጠው ግንዛቤ የማስጨበጥ ተቀራርቦ የመስራት ስራ ላይ ትኩረት ሰጥተን ርብርብ እናድርግ የሚል ነበር በዛው አግባብ ከማዕከል ጀምሮ እስከ ታችኛው ብሎክ ድረስ ለግብር ከፋዩ ግንዛቤ የማስጨበጥ ስራዎች በስፋት ተሰርተዋል ነኛም ውጤት ያመጡ ያለበት ሁኔታ እንዳለ ማየት ይችላል የምነት አባቶች አይደለንም ምክር ብቻ አይደለም የሚደረገው ነገር እንደሚደረግ ሆኖ ማለት የሚደረገው ነገር እንደተጠበቀ ሆኖ ግን መጀመሪያ ከህሊና ጋር መሞገት ያስፈልጋል ግፊቱ ከውስጥ ብቻ አይደለም ፍላጎቱ ከውስጥ ብቻ አይደለም ከውጪ ደግሞ የግብር ከፋዩ ማህበረሰብም ይሄን ነገር በአትክሮት ሊወስደው ይገባል ያው ጎትኩተ የተኛውን በሬ አታድርገው አውሬ እንደሚባለው ጎትኩቶ ጥሩ ማይንድ ያለውን ሰው ደግሞ ወደ መጥፎ መንገድ እንዲገባም ያረግም ሰው ቁጥሩ ያን ያህል አይደለም እንጂ አለ ስለዚህ አደብ መያዝ ከግብር ከፋዩም ጭምር ነው ማለት ነው በሁለቱም መንገድ ስለሆነ ሁላችንም የቤት ስራ ብንወስድ ትውልድ ነው እናቀጨጨው የሚለውን ነገር ብንወስድ ጥሩ ነው በዋናነት በዚህ በጀት አመት የሚሰበሰበው ግብር ላይ የተሻለ አፈጻጸም እንዲኖረን ያግዛል ብለን እናስባለን ስለዚህ በቀጣይም ሰዶ ማሳደድ አይነት አፕሮች ሳይሆን ከእናንተ ጋር በመቀራረብ ህጋዊ ሆኖ ታማኝ ሆኖ ለሀገሩ ግብር እየከፈለ ያለውን ዕቅና እየሰጡ ሌሎች ወደ ስርዓት ያልገቡትን ደግሞ በተመሳሳይ ግንዛቤ እየፈጠሩ ተደግፈው ወደ ስርዓት እንዲገቡ ከዛ በላይ የሆኑትን ደግሞ ተጠያቂነትንም እያሰፈኑ የመሄድን አፕሮች የምንከተልበት ሁኔታ ነው የሚኖረው ማለት ነው ነገር ግን አሁን ለዚህ ቤት ያላችሁ አጠቃላይ የሰከፈላችሁት ግብር ምን ላይ እንደዋለ በተጨባጭ ያረጋገጣችሁ ግብር ከፋይ አካላት ይሄንን ሌሎችም ጋር ማስተላለፍ ሌሎችም ጋር ማስፋት የእናንተን አራያነት እንዲከተሉ ማድረግ ተገቢ ነው ሊሆንም ይችላል በ2015 በጀት አመት እንደ አዲስ አበባ ከተማ አስተዳደር 107 ቢሊዮን ብር ግብር በመሰብሰብ የከተማ አስተዳደሩ ገቢዎች ቢሮ ከእቅዱ በላይ አሳክቷል። በዚህ የግብር አሰባሰብ ሂደት ውስጥ ከእቅድ በላይ ማሳካት እንዲቻል አስተዋጽኦ ላበረከቱ የተለያዩ ክፍለ ከተሞችና በከተማዋ የሚገኙ ተቋማት የውቅና ሽልማት ተሰጥቷቸዋል። የዛሬው ቀን ሁለት ትርጉም ያለው አንደኛው የባለፈው አመት በስኬት እንዲጠናቀቅ እቅዱ ላደረጉ ግብር ከፋዮች የመንግስት ኃላፊዎች አስፈጻሚዎች እና ሰራተኞች በሙሉ ምስጋና የሚተላለፍበት ቀን ነው ይህ ትልቅ ትርጉም አለው ለሁለተኛው ዓላማ ከማሳካት አንፃር ማለት ነው ሰዎች በሰሩበት ልክ ካመሰገነ ሰዎች ለውጤታቸው ዕቅና ከሰጠን ቀጣይ ስራቸውም ለዚሁ ቢያንስ ከዚሁ ዝቅ ላለማለት ከፍ ወዳለ ሂደት ለመሄድ ያግዛቸዋልና ይህንን ፕሮግራም አስበው ላዘጋጁ ክብርት ከንቲባና ሁሉም የአዲስ አበባ ከተማ አመራሮች ምስጋና ማቅረብ ፈልጋለሁ
የተሻለ ስራ በመስራት ጥሩ አፈጻጸም ላስመዘገቡ ክፍለ ከተሞችና ተቋማት የተሰጠው የእውቅና ሽልማት በ2016 በጀት ዓመት ጠንክረው እንዲሰሩ ለማስቻል ነው። ግብር ለአንድ ሀገር ሁለንተናዊ እድገት ወሳኝ ነው። የኢፌድሪ መከላከያ ሰራዊትን ጨምሮ ሌሎች ሀገራዊ የጸጥታ ተቋማት ሊጠናከሩ የሚችሉትም ከግብር ከፋዩ በሚገኝ ገቢ ነው። የተሸለሙት በሚቀጥለውም ተሸላሚ እንዲሆኑ ሌሎች ተሸላሚዎችም እንዲያመጡ ይተበቃል። የግብር ከፋዮችም ተመሳሳይ የግብር ከፋይ ጤናማ የሆነው ህጋዊ ሆኖ የሚከፍለው ከልቡ አምኖ የሚከፍለው እየከፈለ ያለው በመጀመሪያ ለራሱ መሆኑን ይያመነ ቀጥሎ ለማህበረሰቡ መሆኑን ይያመነ እንዲከፍል ማድረግ በጣም አስፈላጊ ነው። በቅንነት የሚገባችሁን ካደረጋችሁ እኛ ደግሞ ታማኝነታችንን አረጋግጠን የተሰጠንን ለህዝቡ ብቻ እንዲውል በሚገባው እንዲውል ያደረግን የምንሰራ መሆኑን ለማረጋገጥ ፈልጋለሁ። መከላከያ የሚጠነክረው አቅም የሚኖረው ለዚህ ሀገር የሚያስፈልገውን ጠንካራ በቁጥርም በአቅምም በቴክኖሎጂም ማረጋገጥ የሚቻለው የእናንተ ገቢ ሲሰፋ ብቻ ነው። ገቢ የሌላት ሀገር የሚገባትን አቅም የሌላት ሀገር ያልበለጸገች ሀገር የሚኖራት መከላከያ ጠንካራ ሊሆን አይችልም። በ2016 በጀት ዓመትም ከ140 ቢሊዮን ብር በላይ ከአዲስ አበባ ከተማ ግብር ከፋዮች ለመሰብሰብ ታቅዷል። ይህንን ውጥን ለማሳካትም የሚመለከታቸው ባለድርሻ አካላት በርብርብ ሊሰሩ ይገባል። ግብር ከፋዩ በከተማዋ ያሉ የልማት ጥያቄዎች ሊመለሱ የሚችሉት ከግብር ከፋዩ በሚገኝ ገቢ እንደሆነ ተገንዝቦ ግብሩን በታማኝነትና በወቅቱ ሊከፍል ይገባል መልእክታችን ነው። እኔ ምንሽ ልጅቷን ነገርሻት? ወረፋውን እንመለሳለን ምንሽ ፎርም እየሞላን እንደሆነ ነገርሻት? አዎ ነግሬያታለሁ። ከፊት ያለችው ልጅ እኮ አስረዳ። አይ እኔም ነግሬያታለሁ። እኔም ስለነገ እንዴ ወረፋ ማቀል ደግሞ ጥሩ ጥሩ። አዎ እስቲ እንዴ ይሄ ነገር እኮ ሁሉ ጊዜ እኮ እንዳምታታኝ ነው እንዴ? ይጀምራል ወይስ ይቀነሳል? ባለፈው ምንድነው ያሳወቁት? ባለፈውማ ይኸውልሽ ተመላሽ 5000 ብር ነበር። ታዲያ ግዢውን እና የሽያጩን ቫት ካቀናነሱ በኋላ ከዛ ላይ የሚገኘውን ትርፍ ይቀንሱበታል። አሃ ቫቱን ሲያቀናነሱ ስንት መጣ? እሱማ ስንት ነው የመጣው? 10600 ብር። 10600 ብር መጣ። ኦኬ ተመላሽ 5000 ብሩን ከ10600 ብር ላይ ሲቀንሱ 5600 ብር ነው የሚከፍሉት። ግን ባለፈው ተመላሽ ያሳወቅኩበትን ሰነድ አላስኩትም። እሱ አሁን አያስፈልግም። እኔ የምለው ኦዲተሩ ተመላሹ ማየት የለባቸው ማለት ነው? ይሄ አሰራር ታማኝነት ያለው ነው። እርሶ ያመኑትን እንዲከፍሉ ነው ደግሞ እድል የሚሰጠው። ግን እኮ ቢኖር ጥሩ ነበር። ኖራ አልኖረ የሚፈይደው ነገር የለም።
ምክንያቱም አመቱ መጨረሻ ላይ ሁሉንም ቫት ያሳውቀንበትን ሰነድ ስለሚያዩት ያን ችግር ካለ በቀላሉ ይደርሱበታል። አመታዊ ግብር ስትል ዛሬ ሰው በስቷል ማለት? ያው የሶስት ወርና አመታዊ ግብር መክፈያ ጊዜም አይደል? አመታዊ ግብር አሁንም ይከፈላል? ጊዜው ግን አሁን አይመስለኝም። እንዴት? ማለት ወራዊ ግብር ካለቀ በኋላ አመታዊ ግብር የሚቀጥል መስሎ እኔም የራሱ ጊዜ ያለው ይመስለኛል። ያው እኛ ሰው ጥድፍ ያወዳል። አትሳሳቱ፣ ክፍያው ከሐምሌ አንድ አይደል እንዴ የሚጀምረው? ነው ግን ያው ሐምሌ ወር ላይ ሁለቱም የሚስተናገዱበት ስለሆነ መጨናነቅ ይፈጠራል። እኛ የወሩ ብቻ ዛሬ እንገላገል። በነገራችን ላይ እኔ ዛሬ ሁለቱንም ነው ለመክፈል የወሰንኩት። የታደልክ ለመሆኑ እንዴት ሞላልህ? በጊዜ መክፈል በኋላ ከሚመጣ ጫና ያድናል። እኔ ግን ዘና ብሎ መክፈል እየተቻለ ያንተን አካሄድ አልደግፈውም። እኔም አይገባኝ። ጊዜው በሄደ ቁጥር ጊዜው በገፋ ቁጥር ወረፋውስ እንደሚበዛ አታውቁም? በእርግጥ ይበዛል። ግን አመታዊ ክፍያችንን እኮ ለመክፈል ከወዲሁ መዘጋጀት አለብን። ለነገሩ ክፍያው እኮ የማይቀር ዕዳ ነው። ዕዳ ደግሞ ነገ ተከፈለ ዛሬ ይኸው የማይቀር ዕዳ ነው። ቆይ እኔ የምለው አመታዊ ክፍያውን ነው አይደል ዕዳ የምትሉት? እንዴ ታዲያ ከሱ ውጭ ሌላ ምን ዕዳ አለ? አመታዊ ክፍያ ግብር ዕዳ አይደለም፣ የዜግነት ግዴታ ነው እንጂ። ግድ የለም እንደዚህ እያሰማመርክ ጥራው እንጂ። አሽበልብለው። እውነቴን ነው። ግብር የምንከፍለው ገቢያችን ከወጫችን ላይ ተቀንሶ ከምናገኘው ትርፍ ላይ ነው። ወይ ትርፍ! ምን ሰርተን የምናተርፈው? መቼም ለጽድቅ አንሰራ። ስራ ከመፍታት ይሻላል ብለህ ለነገሩ ተመስገን ማለት ይሻላል። ይህንን የሚያጣ ስንት አለ? ኧረ ተው፣ ንግድ ቤተሰባችንን የምናስተዳድርበት አይደል እንዴ? ነው ግን ቢያንስ ቢያንስ የግብር ግዴታችንን ስንወጣ መንግስትም ሊያበረታታን ይገባል። ለምሳሌ ምን? የግብር ቅናሽ፣ የዕዳ ስረዛ የመሳሰሉት። እኔ እስከማውቀው አልፎ አልፎ ቢሆንም ሁለቱም እንደሚደረግ አውቃለሁ። ምን እሱ ብቻ ሳይመቸን ግብር ለመክፈል ቀን ሲያልፈን የምንቀጣውን ቅጣት ባስቀራለን። አይ ማዘር፣ የሀበሻን ስለ ልቦና ውቅር እያወቁት። ምን ሀበሻ ደግሞ ምንድን ነው የሚለው? ካልተቀጣመች ይከፍልና። ታዲያ መቅጣት መፍትሄ ነው ብለህ ታምናለህ? በደንብ። ምክንያቱም መብቱን ያልተጠቀመ ግዴታውን ይጠቀማል። ግን አትሳሳት፣ ዛሬ ተሳክቶልህ ይሆናል። ነገ ግን ምናልባት ባይሳካልህ ግዴታው በአንተም ላይ ተፈጻሚ ይሆናል ማለት ነው። ይሁን በደስታ። ምክንያት ካላችሁ ለህግ ተገዢ ካልሆንኩ ቅጣቱን ደግሞ በጸጋ መቀበል አለብኝ። እንዳልክ እንደው ሳይክ ሳይክ የገቢዎች ጠበቃ ብትሆን የሚሻልክ ይመስለኛል። ነኝ። ይህን አያውቁም እንዴ? በእናትህ ውሸተኛው በላይ አልልሽም። የገቢዎች ጠበቃ ነው። እርፍ። እዚህ ቆመ ስትሰልለን ነበራ። ምን ይጠየቃል? ግን እኮ ምንም ክፉ ነገር አልተናገራችሁም። አሃ እንደዚህ ጀመራችሁ ደግሞ? ጉደኛ ነህ። እንደኛው ተገልጋይ መስል ጆሮ ትጠባለህ። ግድ የለም ተረጋጉ። እንዴ ቀልድ አታውቁም እንዴ? ለነገሩ ምንም የሚጠባ ነገር የለም። ሳያው ታሞ እንጂ ፈርቶ አይሞትም። ደግሞ ግን እኮ የተናገረው ሀቅ ነው። እሱ በኋላ ይጣራል። ባይሆን በወንፊት አጥረው። ለማንኛውም ቀልዱን እዚህ ጋር እንተውና የካሽ ሬጂስተር ማሽን ግዛ ተብዬ ቦታውን ፈልጌ አጣሁት። የምታውቁት ቦታ ይኖራል? እኔ ራሴ 9 ወር ጠብቄ ነው የገዛሁት። እኔ የምለው የእጅ በእጁ ካለ ማሽን መግዛት ለምን አስፈለገ? የእኔ ዘርፍ በግድ ማሽኑን መግዛት አለብሻለሁ። በሀገር ሙሉ ገበያ እንዴት ተፈልጎ ይታጣል? ማሽኑን እንዲያስመጡ የተፈቀደላቸው ተቋማት አሉ? እናማ ከነሱ አቅራቢዎች ብቻ ነው መግዛት የሚቻለው። ታዲያ ችግሩ ምንድን ነው? እንደሰማሁት ከውጭ ምንዛሬ እጥረት ጋር በተያያዘ በብዛት እንደ በፊቱ ማስገባት አልቻለም። ታዲያ ችግሩ ማን ጋር ነው? ችግሩማ ያለው ከብቸኛ አቅራቢዎቹ ጋር ብቻ ነው። በነገራችን ላይ እጅ በእጁ ደረሰኝ አለ አይደል? ታዲያ እስካሁን በሱ አይደለም የምሰራው? መቼም ገቢዎች ይህን ችግር የሚያውቁ ይመስለኛል። ከባለሙያ ባለሙያ ይለያያል። እንዴት? አንዳንዶቹ ችግሩን ስታስረጃቸው ይረዱሻል። ሌሎቹ ግን ሆን ብለሽ ማሽኑን ላለመግዛት ሰበብ የምትፈጥሪ አድርገው ነው የሚወስዱት።
ለማንኛውም አቅራቢዎቹ ጋር ተመዝግበ መከታተል አለብ። አይ እንዳልሽው የግድ ማድረግ ያይቀር። በነገራችን ላይ ማሽን እንደሌለ ላይስፈርመን ይመጣው? አዎ አስፈርሜን ይመጣውት። ጥሩ ካላስፈረም ቆዲቱን አይሰሩልህም ብዬ አውቃለሁ። ማዘር ሂዱ ግቡ ሰውዬው ወጥቷል። አረ ወጥቷል? ጎሽ